ሶላ ምምሰራ እኔ አህ ላሳ ብዳት እኮ ነው አስጨንቀያት አስጨንቀያት ባለሽ በሌለበት ይያልኳል አህ አስጨንቀያት አስጨንቀያት አሁንማ ላሳ ብዳት ትንሽ ቀረ ኡህ አረ ልጅዋንም ለጋለ ነበር አረ ልጅዋዚ ያለ አሁን ልጅዋዚ ያለ አው ሷ ምን አይነት ሰው ናት በያጫርቹ ይዘን ልጅዋ ይሄ ነው ኤልጅ እኔ ታሳብላለ አረ ገና አርጀው ነው መግመጋለው ነው ናርዶ ነው ኡይ እሻኔ በኢየሱስ ዘንድ ኡይ ኡይ አረጅ ምን አይነት ቃት አይናት እንደው ሶስት ባልገባው ሰው ምን አይነት ሆነ ልጅ ተቃጥለኛል እህ ጆይ ዘንድ ይሄ ባሎ እሺ እዚህታል ባሎ አገር ውስጥ የለም ዙዚ የለም የሱ ወረቀት እንዳልቀ እንዳይወስዳት ላይለ ያለ ያያቸው ነው አሳብጃት ማነጋቴ ማነተ ታለ ማነተ አረ እንዳትናገር ማነተ ማነተ ድግምት ሌላስ ደፍተራ ሌላስ ጫት የቃመን እኮ ነው አአ አቡ ዱአይ ጎና በር ዱአይ ጎና ዱአ ሌላስ ከዛ አአ አቡ ሌላስ ካረሩ እኮ ነው እኔ ምስማው ከዛሬ ጀምሮ በል ከዛሬ ጀምሮ ተለበል ተለበል ከዛሬ ጀምሮ በል ፍጠን ከዛሬ ጀምሮ በል ከዛሬ ተለበል ዝም በል ከዛሬ ጀምሮ በል ከዛሬ ጀምሮ ህይወቷን ህይወቷን ባሏን ተለበል ባሏን በል ባሏን ቤተሰቦቿን ቤተሰቦቿን ልጇንም ጭምር ተለበል አረ ልጇን ላርጅ ዝም በል ልጇንም በል ተለበል ፍሳት አልኩብ ልጇንም በል ልጇን ለቂቄ ለቂቄ ወደ ገሃነም ወደ ገሃነም ይወርዳለሁ ይወርዳለሁ በል ወርዳለሁ ዳግም አልመለስም ዳግም አልመለስም ሶስት ጊዜ ባይልጩና ሂዳውን ተበል አንድ አንድ ጊዜ ባይልጩና ጥላፊ አይዞሽ ናይስቲ አይዞሽ አሜን ነው ወይ? እንኳን ደስ አለሽ። ንጻወተሻል። ደስተኛ ነሽ? አህ በጣም። አንቺንም ልጅሽንም አሜን። ሊያሳብጣችሁ የመጣ መንፈስ ወጥቷል። አሜን። ይሄን ባልሽ ያለው ካናዳ የሱ ወረቀት ሁሉ ያሰግራቸዋል። አህ አልቅ። ሁሌ አያልቅም። አህ እንቢ ብሎሻል። አንቺ ምን ትፈልጊያለሽ? አህ በጣም ፈልጋለሁ። የት ነው የምትፈልጊው? እሱ ያለበት እሱ ወደ ካናዳ ያውልሽ ወደ ካናዳ ኤምባሲ ገባውና ሰጠው አሜን ቦንቱ ቦንቱ አሜን አሜን እግዚአብሔር ሆይ እንዴት ድንቅነ ነፍሳችን ረካች ለጎበኝት ያቀያችን ተመለሰልን ስም ይባረክ ከፍ በለለ አማኑኤል ሆይ እንዴት ድንቅነ ነፍሳችን ረካች ለጎበኝት ያቀያችን ተመለሰልን ስም ይባረክ ከፍ በለለ ሃሌሉያ ቦንቱ በቀላሉ ወደ ካናዳ አሜን አሜን ለዞም ሄደሽ ማን ነው እዛ ማን ነው አንቺ ነቢዎች ታገለግያለሽ በብዙዎች እግዚአብሔር ያስብሻል አሜን ህይወት ሁሉ መልካም ይሆናል አሜን አይንሽ ደግሞ ሙሉ ይከፈተ
በጌታ በኢየሱስ ስም ወይኔ እኔ የመስለ ልጅ ሊያጠፋ ሰይጣን ግራ ይግባው ወይ እንደው እንደምንባት እንደነህሊ ያውልሽ መንፈሱ እንዲህ ብሎ ስናገር ነበር እሱን ጭምር አጠፋለሁ አርዳሎ ይላል እግዚአብሔር ግን መልካም ነው ከዛሬ ጀምሮ ማን ነው በጌታ በኢየሱስ ስም በክብር ታድጋለ ክፋት አንተን አያገኝም እሱም ይይት እሱም ይይት ከዚህ ቀን ጀምሮ እግዚአብሔር መጎሱ አንተም ትሄዳለ አሜን ጸጋ ሰጣም ክፋት አንተን አያገኝም አሜን ከዛሬ ጀምሮ ነብይ ነህ እሺ አሜን እንዴ በል እኔ በል ከዛሬ ጀምሮ ነብይ ሚልኪ ወይ ነህ አሜን ማን ስሚ ሚልኪ ወይ እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካት መጎበኘት ያጋጨነ ተመለሰን ሃሌሉያ ለብዙ ጊዜ ነው ወርቀቱ ያስቸግራችሁ አንድ ሁለት አመት ሊሆነው የሌሎቹ አልቆ የሱ አላለቀም ሁለት አመት ሊሆነው ነው ከዛ አይ ኖ እንትን ግሪን ፔፐር ነው ምናምን የሚባለው ነገር እስካሁን አላለቀለትም ለሱ እሱ ካላለቀልኝ ደግሞ ምንም ፕሮሰስ መጀመር አልችልም። የሱ ማለት ነው? አዎ የሌሎቹ አልቋል። የሱ ዘ ማለቅ አለበት? አዎ እዛ ማለት የሱ ዘ ካለቀ ሁሉ ያልቃል። አዎ በጌታ በኢየሱስም ከዚህ ቀን ጀምሮ የዳኘ ጉዳይ አሜን። ማነው ስሙ? ዳኘ አሜን። እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካት መጎበኘት አሜን እንደምታገለግለው አሜን ጸጋችሁ ሙሉ እንደሚሆን አሜን ለዛም ማነው ያው በጌታ ፊት አሜሪካ ካናዳ አሜን አውስትራሊያ አሜን ብዙ ቦታ የዘራችሁ ታገለግላላችሁ አሜን እግዚአብሔር እንዲያለ ነገሩ ሁሉ ያልቃል ነው ያለኝ አሜን ዛሬ ካራችሁ ይሄን ቀን ያጅ መስግበሽ ወዲዮ ሆኗል አሜን ሄጂ ተከናወኝ